ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የቻናል ቤተሰቦች በያላችሁበት እንደምን አላችሁ? የዘጠነኛ ክፍል ፊዚክስ ዩኒት 5 ሲምፕል ሜሽን የሚለው ዩኒታችን ነው። በዚህ ቪዲዮ የዚህን ዩኒት የመጀመሪያ ክፍል እናያለን። ለቻናሉ አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ። በየጊዜው የሚለቀቁ ቪዲዮዎች እንዲያልፏችሁ ደግሞ የደወል ምልክቷን መጫናችሁን እንዳትረሱ ማለት ነው። ይህን ቪዲዮ እስከ መጨረሻ ድረስ ተከታተሉት። አብራችሁ ይቆዩ። መልካም ቆይታ። ሲምፕል ሜሽን ወይም ታች ክላስ ላይ ወይም in the lower grade ቀላል መኪናዎች ተብላችሁ የተማራችሁት ማለት ነው። So there is an introduction here. In this unit you are going to study important concepts of simple motion. You have observed that people in your local area uses an axe to split a wood into parts, use knives to cut and chop different items, and use pulley to lift water from the wall ይላል። ምንድነው የሚለው እዚህ ጋር እንግዲህ ሲምፕል ሜሽን ወይም ቀላል መኪናዎች የምንላቸው በአካባቢያችን የተለያዩ ሰዎች ስራቸውን ለማቅለል የሚጠቀሙባቸው መሳሪያዎች ናቸው ማለት ነው። ለምሳሌ በአካባቢያችሁ እንጨትን ለሁለት ለመሰንጠቅ ሰዎች ምሳር ሲጠቀሙ ልታዩ ትችላላችሁ። ኦኬ፣ ወይም ምሳር ስላችሁ መፍለጫ ማለት ነው፣ እንጨት መፍለጫ። ቢላዋን ደግሞ የሆነን ነገር ለሁለት ለመቆራረጥ ሲጠቀሙበት ልታዩ ትችላላችሁ። ለምሳሌ ስጋ ለመቁረጥ ሊሆን ይችላል፣ ወር ሽንኩርት ለመክተፍ ሊሆን ይችላል፣ ሲጠቀሙበት ታያላችሁ። ፑሊ ወይም በከራ የሚባለውን ነገር ደግሞ ከጉድጓድ ውስጥ ውሃ ለማውጣት ወይም ደግሞ ወደ ትልቅ ህንፃ ውሃ ለማዝለቅ ወይም ሽቅብ ለማውጣት ሲጠቀሙበት ልታዩ ትችላላችሁ። እነዚህ በሙሉ ሲምፕል ሜሽን ይባላሉ ማለት ነው። የሰው ልጅ ስራ ሊያቀሉ የሚችሉ መሳሪያዎች ናቸው ማለት ነው። So humans have been making and using simple machines for a long time. We create those machines to help us to survive and do our work. እንግዲህ ባጭሩ ሲምፕል ሜሽን የምንላቸው የሰው ልጅ ስራ ሊያቀሉ የሚችሉ በቀላሉ ሰርቫይቭ እንድናደርግ ሊረዱን የሚችሉ መሳሪያዎች እንደሆኑ ይነግረናል ማለት ነው። ኦኬ፣ ስለዚህ በዚህ ዩኒት in this unit students will learn different type of simple machine, purpose of simple machine and mechanical advantage of simple machine የሚሉ ነገሮችን የምንማር ይሆናል ይለናል ማለት ነው። ስለዚህ የመጀመሪያው ቶፒካችን የሚሆነው simple machine and their purpose፣ ቀላል መኪኖችና ጠቀሜታቸው ምንድነው የሚለውን ነገር የምናይ ይሆናል ማለት ነው። Imagine trying to put a staple through a stack of paper with your bare hand. It is an almost impossible and dangerous task. A stapler gets the job done quickly. Look, አሁን እዚህ ጋር ተመልከቱ። ስቴፕል ወይም ስቴፕለር አለ። ስቴፕል እና ስቴፕለር እንግዲህ ስቴፕለር ታውቃላችሁ፣ የወረቀት መምቻ ወረቀትን ለማያያዝ የምንጠቀምበት ሲምፕል ሜሽን ነው። ስለዚህ እሱን እጃችን ላይ ብናረገው በወረቀት አድርገን ለምሳሌ ስታክ ፔፐር ዊዝ ዮር ባር ሃንድ ይላል። አሁን ስቴፕሉን በእጃችን ለማያያዝ ብንሞክር ያ ማለት ነው። ለምሳሌ ወረቀት አለ። ወረቀቱን በስቴፕለር ሽቦዋ ማያያዝ ብንፈልግ በእጃችን ማለት ነው፣ እጅግ በጣም አደገኛ ነው የሚሆን፣ እጃችንን ሊወጋን ይችላል። ዳንጀረስ ታስክ ይለዋል። ነገር ግን ስቴፕለርን ተጠቅመን ስራችንን ብንሰራ the job done quickly ይላል፣ easy and safely። ኦኬ፣ በስቴፕለር ግን ስንጠቀም quickly ነው የምንሰራው፣ easily ነው፣ safely ነው። ሽቦዋን አውቃችኋታል። በሽቦዋ ወረቀት በእጃችን ብናያይዝ እና በስቴፕለር መምቻው ብናያይዝ ልዩነቱን አስቡት። ስለዚህ የስቴፕለሩ ሜሽኑ ምንድነው? ሲምፕል ሜሽን ነው ማለት ነው። A simple machine is a device that require a single force to do mechanical work. እንግዲህ ሲምፕል ሜሽን የምንለው ትንሽ የሆነ ኃይል የሚጠይቅ በቀላሉ ስራችን ልንሰራ የምንችልበት ወይ። The stapler works by applying a single downward forces at its opening. Like the stapler, the mechanisms of most physical systems are made of one or more simple machines that work done or together to make physical tasks such as nailing, cutting, throwing, carrying, chopping,
easier to do mechanical work ይለናል። ስለዚህ ልክ እንደ ስቴፕለር ሁላ ሌሎች ሲምፕል ማሽኖችም እንግዲህ ወይም ሌሎች ፊዚካል ሲስተሞች የተሰሩት ከአንድ ሲምፕል ማሽን ወይም ከሁለት እና ከዛ በላይ ሲምፕል ማሽኖች በአንድ ላይ ሆኖ የተሰራ ማሽን ነው ያለ። እሱ ደግሞ በቀላሉ ስራችን እንድንሰራ ያደርገናል። ለምሳሌ ኔሊንግ፣ ካቲንግ፣ ስሮዊንግ፣ ሄሪንግ እነዚህን ስራዎች ለመስራት ሲምፕል ማሽን እጅግ በጣም አስፈላጊ ነው ማለት ነው። ይሄንን ሞር ክሊር እንዲሆንላችሁ ስቴፕለሩን መውሰድ ትችላላችሁ። ስቴፕለር እንግዲህ ሽቦዋን ወደ ወረቀቱ በመውጋት ወረቀቱ እንዲጣበቅ ወይም እንዲያዝ ለማድረግ ይረዳል። ነገር ግን በሽቦዋ አድርገን በእጃችን ነው ጋብና ልጃችንንም ሊወጋን ይችላል። ዳንጀረስ የሆነ ታስክ ነው ማለት ነው። ስለዚህ በሱ መንገድ ትረዳላችሁ። ሶ ጀነራላይዝ ስናደርገው ሲምፕል ማሽን is any device which help us to do work more easier. ኦኬ ስራን እጅግ በጣም ቀላል በሆነ መልኩ ለመስራት የሚያስችል ማሽን ማለት ነው ሲምፕል ማሽን የምንለው። ሲምፕል ማሽንስ are energy transferring device. ኤነርጂ ትራንስፈሪንግ ወይም ጉልበትን ለማስተላለፍ ነው የምንጠቀምባቸው እነዚህ ሲምፕል ማሽን የምንላቸው። Actually, machines do not create energy or change one form of energy to the other. Look, ማሽኖች ኤነርጂን ፕሮዲዩስ አያደርጉ ወይም ክሬት አያደርጉ። ነገር ግን one form of energy ወደ ሌላ ፎርም ኤነርጂ ትራንስፈር እንዲሆን ማድረግ ይቻላል። They simply transfer mechanical energy involving a smaller force into a mechanical energy involving larger force. ትንሽን ፎርስ ወደ ትልቅ ፎርስ ማሸጋገር እንጂ ኢነርጂን ክሬት ማድረግ አይቻልም ይለናል ማለት ነው። So the purpose of simple machine is to make mechanical work easier by ይልና እዚህ ጋር የተቀመጡ ነገሮች አሉ። እንግዲህ ስራን ቀላል ማድረግ ወይም ቀለል ማድረግ ነው አድቫንቴጃቸው ወይም ፐርፐዛቸው። እንዴት ነው ሊያቀሉልን የሚችሉ? የመጀመሪያው changing the direction of the force የኃይሉን አቅጣጫ በመቀየር ሜካኒካል ወርካችንን ኢዚ እንዲሆን ያደርግልናል። So when you raise a flag on a flagpole, you pull down on a rope wrapped around a pulley to raise the flag up. ምንድን ነው የሚለው? ዳይሬክሽኑን ቀየረልን ስንል ለምሳሌ ሰንደቅ ዓላማ ልንሰቅል ነው ከሰንደቅ ዓላማው ፖል ላይ ወይም መስቀያ እንጨት ላይም ሊሆን ይችላል፣ ብረት ላይም ሊሆን ይችላል። ስለዚህ እኛ ጫፉ ላይ ተሰቅለን አይደለም ሰንደቁን የምናውለበልበው በገመድ አስረን ነው ወደ ላይ የምንወስደው። ስለዚህ ሰንደቅ ወደ ላይ እንዲሄድልን እኛ ወዴት እንስባለን? ወደ ታች። ስለዚህ ዳይሬክሽን ቀየረ ማለት ነው። changing the direction of the force የፎርሱን አቅጣጫ በመቀየር ስራችንን ማቅለል እንችላለን። ሁለተኛው ደግሞ changing the distance of the effort or to multiply speed or distance እንግዲህ ስፒዳችንን ወይም ዲስታንሳችንን ምን በማድረግ መልቲፕላይ በማድረግ በማብዛት ማለት ነው። ይሄ ደግሞ እንዴት ይሆናል? Imagine you need to move a heavy box up to the second floor of the building. አሁን በጣም ከባድ ሳጥን አለ። ይሄንን ሳጥን እንግዲህ ወደ ሁለተኛው ወለል የሆነ ቢልዲንግ ወደ ሁለተኛው ወለል ማሻገር ወይም ማዝለቅ ፈለግን። It would be easier to carry it up an inclined plane like a set of stairs than to throw it straight up. But as you move the box up the stair, it travels longer distance than if you throw it straight up. እንግዲህ እዚህ ላይ ይህን ቦክስ ወደ ላይ ማስለቅ ስንፈልግ ምን የሚባል ሲምፕል ማሽን እንጠቀማለን? ኢንክላይንድ ፕሌን ወይም ዘንባይ ወለል ይባላል። እሱን ተጠቅመን ማዝለቅ እንችላለን። ነገር ግን ስትሬት አፕ ሙቭ የምናደርገው ተሆነ እጅግ በጣም ዲፊካልት ነው የሚሆነው ማለት ነው። ሶ በዘንባይ ወለል መጠቀማችን ምን ያደርግልናል? አንደኛ ስፒዳችንን ዲስታንሳችንን መልቲፕላይ ያደርግልናል ማለት ነው። እዚህ ጋር ስፒድ እንዴት ነው መልቲፕላይ የሚደረገው? ዲስታንስ እንዴት ነው መልቲፕላይ የሚደረገው? እታች የምናየው ይሆናል ማለት ነው ካልኩሌሽን ስላለው። ሶስተኛ ስራችንን ቀለል የምናደርግበት መንገድ ምን በማድረግ ነው? changing the strength of the force or simply multiplying the force. ፎርሱን መልቲፕላይ በማድረግ you can apply a weak force to pull the bottle opener up over a long distance and it exerts a short but a strong force on the bottle cap. ተመልከቱ እዚህ ላይ ፎርሳችን እንዴት ነው ያበዛ ነው። ለምሳሌ የሆነ ጠርሙስ አለ። ጠርሙስን ለመክፈት በእጃችን ብንሞክረው ይሻላል። ኦፕነሩን የሆነ
ሌንግዙን ረዘም በማድረግ ከጫፏ ላይ ትንሽ የፎርስ አፕላይ ስናደርግ በቀላሉ ማድረግ እንችላለን፣ መክፈት እንችላለን ማለት ነው። እዚህ ጋር ምን እያደረግን ነው? ፎርሳችንን መልቲፕላይ እያደረግን ነው ማለት ነው። ኦኬ ፎርሳችንን መልቲፕላይ እያደረግን ነው። ትንሽዬ ፎርስ ወይም ዊክ ፎርስ ነው የተጠቀምነው። ይቺ ዊክ ፎርስ መልቲፕላይ ሆና በእጃችን እምቢ ያለንን ክዳን ማስወገድ እንችላለን ማለት ነው በቀላሉ። So simple machine makes mechanical work easier, but they do not lessen the work done. The distance is gained, then the strength of the force lesser. If a strength is gained, the distance of the forward travel will be lessen ይለናል ማለት ነው። ከዛ በተጨማሪ ደግሞ ሲምፕል ማሽኖችን ለመስራት ምን ያስፈልጋቸዋል? ወይ ፓወር ወይም ኢነርጂ ያስፈልጋቸዋል። ሲምፕል ማሽን ኒድስ ኢነርጂ ኦር ፓወር ሶርስ ቱ ወርክ unless it cannot be work መስራት አይችሉም ከዛ ውጭ። In many cases you supply energy to apply a force by pushing or pulling, but energy can come from gasoline or electricity. Look አሁን እንግዲህ እዚህ ጋር ሲምፕል ማሽኖችን most of the time እኛ በራሳችን ኃይል ፈጥረን ልንሰራ እንችላለን፣ ወይ ፑሊንግ ወይም ፑሽንግ ፎርስን አፕላይ በማድረግ። ከዛ ተጨማሪ ደግሞ ኢነርጂን በምን ላገኝ እንችላለን? በጋዞሊን ወይም በፔትሮሊየም ወይም ደግሞ በኤሌክትሪሲቲ ማግኘት እንችላለን። ኦኬ ሶ all of this are input force ይባላሉ። እነዚህ either ፓወር ሶርሳችን ወይም ኢነርጂያችን input force እንላቸዋለን። the machine's reaction or effort is the output። እንግዲህ እኛ የሆነ ፎርስ አፕላይ ያደርገናል፣ ወይ ፑል ፎርስ ሊሆን ይችላል ወይ ፑሽ ፎርስ ሊሆን ይችላል። then ማሽኑ የሚሰጠን ሪአክሽን አውትፑት እንለዋለን። አውትፑት the input and output the total amount of energy always remain the same። እዚህ ጋር አንድ ነገር መያዝ ያለባችሁ ኢንፑት እና አውትፑቱ እንዲሁም ቶታል አማውንት ኦፍ ኢነርጂ the same ነው፣ አይለወጥም እያለ ነው። ሲምፕል ማሽን act as a force or speed multiplier። ፎርስን ወይም ስፒድን ነው መልቲፕላይ የሚያደርግልን፣ ኢነርጂን ግን መልቲፕላይ ሊያደርግልን አይችልም ይለናል። ምክንያቱም ምን ስለሚል ኮንዘርቬሽን ኦፍ ኢነርጂ የሚባል ህግ አለ። ኢነርጂ is neither created nor destroyed but can be transferred from one form of energy to the other form of energy። ኢነርጂ አይፈጠርም አይጠፋምም፣ ግን ከአንድ የኢነርጂ ምንጭ ወደ ሌላ የኢነርጂ ምንጭ መቀየር ይችላል ማለት ነው። ለምሳሌ ሶላር ኢነርጂን እኛ ክሬት አላደረግነውም፣ ነገር ግን ወደ ኤሌክትሪክ ኢነርጂ መቀየር እንችላለን። ኤሌክትሪክ ኢነርጂን ወደ ሜካኒካል ኢነርጂ መቀየር እንችላለን። ሜካኒካልና አዙሮን ወደ ኤሌክትሪካል መቀየር እንችላለን ማለት ነው። ግን ኢነርጂን ፕሮዲዩስ ማድረግ አይቻልም ወይም ክሬት ማድረግ አይቻልም ማለት ነው። ይሄ ኮንዘርቬሽን ኦፍ ኢነርጂ ይለዋል በፊዚክሱ ማለት ነው። ስለዚህ እዚህ ጋር እንግዲህ ፊገር አለን ፊገር 1.5.1 ፊክስድ ሲንግል ፑል ይላል። እዚህ ጋር እንግዲህ ከዚህ ፊገር የምንረዳው it's better to use the term effort and load የሚል ነገር አለ እዚህ ጋር። ኦኬ ኖ ይሄንን ፊገር ሳይሆን እዚህ ጋር ኤክሰርሳይዝ አለ፣ ኤክሰርሳይዙን ነው የሚለው። what is the purpose of using fixed single pulley to take water from a deep hole? ስለዚህ ስዕል አለ፣ ከዚህ ስዕል ጋር የተገናኘ ነው ኤክሰርሳይዙ ማለት ነው። ስለዚህ እሱን ኤክሰርሳይዝ ለመስራት it's better to use the term effort and load or it's better to know the term effort and load። effort እና load የሚለውን ተርም ማወቅ አስፈላጊ ነው ይላል። so effort ምንድን ነው? effort is the force exerted on a simple machine። a fixed pulley ሊሆን ይችላል ይሄ simple machine የምንለው፣ inclined plane ሊሆን ይችላል or ሌሎችም ሊሆኑ ይችላሉ። ዊል ሊሆን ይችላል፣ ኦኬ ስክሪው ሊሆን ይችላል። በርካታ ሲምፕል ማሽኖች አሉ። ስለዚህ እነሱ ላይ አፕላይ የምናደርገው ሲንግል ፎርስ which is called effort እንለዋለን። በኤፍ ሪፕሬዘንት ይደረጋል። or a compound machine ለምሳሌ ባይስክል ሊሆን ይችላል by an external body like a human being። ስለዚህ ሲምፕል ማሽን ላይ ወይም ኮምፓውንድ ማሽን ላይ አፕላይ የምናደርገው ፎርስ ኤፈርት እንለዋለን ማለት ነው። ኮምፓውንድ ማሽን ስንል ለምሳሌ ባይስክል መውሰድ ይችላላችሁ። ባይስክል ላይ ለምሳሌ በእግራችን ፎርስ አፕላይ እናደርጋለን። ኦኬ ፎርስ አፕላይ እናደርጋለን። ስለዚህ እሱ አፕላይ የምናደርገው ፎርስ ኤፈርት እንለዋለን ማለት ነው። here work output which is equal to effort times distance moved by the effort
ወርክ አውትፑት እዚህ ጋር ዩኒት 4 ላይ የምታስታውሱ ከሆነ ወርክ ስለ ወርክ ኢነርጂ ፓወር ፎርስ ስናወራ ነበር። ወርክ እንዴት ነው ካልኩሌት ያደረግነው? ወርክ ማለት ፎርስ ታይምስ ዲስታንስ ነው ብለን ነበር፣ ወይም ዲስፕሌስመንት ብለን ሰርተን ነበር። እዚህ ጋርም ተመሳሳይ ነው። ወርክ ኢንፑት ማለት ኤፈርት ሲምፕሊ ፎርሱ ማለት ነው ሲባዛ ዲስታንስ ሙቭድ ባይ ዘ ኤፈርት ወይም ባጭሩ ዲስፕሌስመንቱ ማለት ነው። ስለዚህ የሁለቱ ብዜት ምን ይሰጠናል? ወርክ ኢንፑትን ያስገባነው ስራ ማለት ነው። in order to do mechanical work you need to move this effort through a distance። ስለዚህ ስራ ሰራን ለመባል የአፕላይ ያደረግነውን ኤፈርት በተወሰነ ዲስታንስ ሙቭ ማድረግ መቻል አለብን ማለት ነው። otherwise work cannot be done on that machine። በዛ ማሽን ላይ ስራ አልተሰራም እንላለን ማለት ነው። ኔክስት ተርም ደግሞ ሎድ ነው። ሎድ is a force exerted by a simple machine, a fixed pulley, an inclined plane or a compound machine like bicycle on an object to lift or move። ሎድ ማለት እንግዲህ ማሽኑ ላይ በማሽኑ ኤግዘርት የሚደረግ ፎርስ ማለት ነው። በማሽኑ ኤፈርት እኛ ነን አፕላይ የምናደርገው፣ ሎድ ደግሞ ማሽኑ ነው አፕላይ የሚያደርገው ማለት ነው። so a machine also provide a work output. this may used to move a load። ስለዚህ ማሽኑ ምን አፕላይ ያደርጋል? የሆነ ፎርስ አፕላይ ያደርጋል። ያ ፎርስ ሎድ ይባላል። ስለዚህ ሎዱን ሙቭ ለማድረግ ደግሞ ወርክ አውትፑት ያስፈልጋል ማለት ነው። ወርክ አውትፑት እንዴት ነው ካልኩሌት የሚደረገው? ወርክ አውትፑት is equal to load times distance moved by the load። ወርክ ኢንፑት ደግሞ effort times distance moved by the effort። ታቻል እዚህ ጋር እንግዲህ ወርክ አውትፑት ማሽኑ የሚሰራው ስራ ነው። እኛ የተወሰነች ኃይል አፕላይ ያደረግንበት ከዛ ማሽኑ ስራውን ይሰራል ማለት ነው። ኦኬ ለምሳሌ ባይስክልን ወሰዱ እስኪ። ባይስክልን ስትወስዱ ኤፈርታችን ወይም እኛ ሰዎች አፕላይ ያደረግነው የመጀመሪያው ፎርስ በእግራችን ፔዳሉን መጫናችን ነው። ፔዳሉን በእግራችን መጫናችን። ከዛ ሎድ የምንለው ደግሞ ምንድነው? ሎድ ማለት እኛ ባይሰልፍ የተሰቀለው ወይም ሳይክሉ ላይ የሚነዳው ሰው ሎድ ነው። ያ ሎድ ምኑ ያሽከረክረዋል? ባይስክሏ ይዘው ትሄዳለች፣ ወይ ወደ ላይ ሊሆን ይችላል፣ ወደ ታች ወይም ሆሪዞንታል ሳርፌስ ላይ ሊሆን ይችላል፣ ይዘው ትሽከረከራለች ማለት ነው። ስለዚህ ባይስክሏ የምትሰራው ስራ ወርክ አውትፑት ነው። ወርክ አውትፑት እኛ በእግራችን ፔዳል መምታታችን ወርክ ኢንፑት ነው። ስለዚህ በእግራችን ሳይክሏን መምታታችን ሳይክሏ እኛን ይዛ እንድትሄድ እናደርጋለን ማለት ነው። ስለዚህ ወርክ ኢንፑት በእግራችን ላይ የሰራነው ስራ ነው። ወርክ አውትፑት ደግሞ ሳይክሏ እኛን ይዛ የሄደችበት ስራ ማለት ነው። ሰው ፎርሙላችንን እንይዛለን ኢንፑት እና አውትፑት ወርካችንን ማለት ነው። ኦኬ suppose a fixed single pulley an effort moves 2 meter in 1 second to lift a bucket of water from a well. The bucket of water moves 2 meter at the same time. The speed with which the effort move would be 2 meter per second, and that of the load is 2 meter per second. Here the speed of the effort is the same as the load. Look, እዚህ ጋር እንግዲህ የሆነ በበኬት ውሃን ምን ማድረግ ፈለግን? ወደ ላይ ማውጣት ፈለግን። እዚህ ጋር ለምሳሌ ይሄን ፑሊ ተመልከቱት። እኛ ዳይሬክሽናችን እንግዲህ ፈርታችን ወደ ታች ነው፣ በኬቱ ወደ ላይ ነው የሚወጣው ማለት ነው። የፎርስ ዳይሬክሽን ተቀይሯል እንደማለት ነው። ስለዚህ እዚህ ጋር እኛ አፕላይ ስናደርግ ሰርተን ፎርስ ፑሊው ደግሞ ሎድን ወደ ላይ ይዞት ይወጣል ማለት ነው። ሶ ዲስታንስ ሙቭድ ባይ ዘ ኤፈርት ማለት በእጃችን የሳብነው ዲስታንስ ማለት ነው። ወይም እዚህ ላይ ቻይኑ ይታያችኋል። ሀብሉን ስንስበው ምን ያክል ሜትር ወደ ታች ስበናል? 2 ሜትር ያክል። ወደ ላይ ደግሞ ፑሊው ይህን በኬት ምን ያክል ወደ ላይ ስቦታል? 2 ሜትር ያክል። 2 ሜትር ያክል በኬቱ የተጓዘበት ዲስታንስ ሙቭድ ባይ ዘ ሎድ፣ እኛ ወደ ታች የሳብነው ደግሞ ዲስታንስ ሙቭድ ባይ ዘ ኤፈርት። ግን በተመሳሳይ ሁኔታ ዲስታንስ ሙቭድ ባይ ዘ ኤፈርትም ዲስታንስ ሙቭድ ባይ ዘ ሎድም 2 ሜትር ነው ማለት ነው። ስለዚህ ለአንድ ሰከንድ ያክል ይህን ስራ ብንሰራ ስፒዳችን ምን ያክል ነው ማለት ነው? 2 ሜትር ፐር ሰከንድ ያክል ነው ማለት ነው። ይህን ነገር ወደ ላይ ለማውጣት የፈጀብን ፍጥነት ይለናል ማለት ነው። so the pulley changes the direction ይላል። ፑሊ እንግዲህ ዳይሬክሽን ቼንጀር ነው ወይም ዳይሬክሽን ይቀይራል።
ያ ማለት ፎርሳችን ወደ ታች ነው፣ ሎዳችን ወደ ላይ ይወጣል ማለት ነው። ተቃራኒ ነው። አቅጣጫ ቀየርን ማለት ነው። In an inclined plane of a small effort is used to lift the heavy load. Hence, an inclined plane is used to multiply force. In other words, it's force multiplier. እንግዲህ ፑሊ ዳይሬክሽን ቼንጀር ነው ብለናል። የፎርስን ዳይሬክሽን የሚቀይርልን ነው ብለናል። ኢንክላይንድ ፕሌን ወይም ዘንባይ ወለል ደግሞ እዚህ ጋር የምታዩት ማለት ነው። ዘንባይ ወለል እዚህ ጋር ሎዱ አለ። ኤፈርት ወደ ላይ እንወስዳለን። ስለዚህ ትንሽዬ ፎርስ አፕላይ ስናደርግ ይህን ትልቁን ሎድ ይዞልን ይወጣል ማለት ነው። ስለዚህ ምናችንን ነው መልቲፕላይ ያደርጋልን ወይም ያበዛልን? ፎርሳችንን መልቲፕላይ አድርጎልናል ማለት ነው። ኦኬ ሶ inclined plane is a force multiplier, whereas pulley is a force direction ወይም ዳይሬክሽን ቼንጀር ማለት ነው። ዳይሬክሽንን ቼንጅ ያደርግልናል እንደማለት ነው እዚህ ጋር። so here we have a key concept. ሜሽን ምን ማለት ነው? a device designed to do mechanical work easily, ስራን በቀላሉ ሊሰራልን የሚችል ሜሽን ማለት ነው። ኤፈርት ማለት ደግሞ the force applied to a machine or the force you exert on a machine, ሜሽኑ ላይ አፕላይ የምናደርገው ፎርስ ነው። ሎድ የምንለው ደግሞ the force exerted by the machine, በማሽኑ ኤግዘርት የሚደረገው ፎርስ ደግሞ ሎድ ይባላል ማለት ነው። ለምሳሌ ይችን ሳይክል ተመልከቷት። ኮምፓውንድ ማሽን ትባላለች እቺ ሳይክል። ለምንድነው ኮምፓውንድ ያልናት? በርካታ ሲምፕል ማሽኖች እዚህ ውስጥ ስላሉ ማለት ነው። ለምሳሌ እዚህ ጋር ቀስቱ የሚያመለክተው ስክሪው አለ፣ አንድ ሲምፕል ማሽን ነው። እዚህ ጋር ዊል ኤንድ ጊር አለ፣ እዚህ ጋር ወይም ሂል ኤንድ አክሰል የሚባል ነገር አለ። እዚህ ጋር ሌቨር አለ፣ እዚህ ጋር ደግሞ ፑሊ አለ፣ የምታዩት ቻይኑ ወይም ሀብል የመሰለው ነገር ማለት ነው። ስለዚህ የብዙ ሲምፕል ማሽኖች ውህደት ነች ማለት ነች ሳይክል። ስለዚህ ኮምፓውንድ ማሽን እንላታለን። በአጭሩ ቅድም ኮንሰፕት ላይ ስንመጣ የሆነ ሰው እዚህ ጋር ተሰቅሎ ለምሳሌ ይህን ፔዳል ሲያሽከረክር ፔዳሉ ላይ ፎርስ አፕላይ ሲያደርግ ኢፈርት እንለዋለን። ፎርስ አፕላይ ሲያደርግ ሰውየውን ሳይክሏ ይዘው ትሄዳለች። ስለዚህ ሳይክሏ አፕላይ የምታደርገው ፎርስ ደግሞ ሎድ ይባላል እንደማለት ነው። ሎድ እና ኢፈርትን በዛው መረዳት ትችላላችሁ ማለት ነው። ኦኬ ከዛ በተጨማሪ እዚህ ጋር እስካሁን ዳይሬክሽን ቼንጀር፣ ፎርስ መልቲፕላየር እናያየን፣ ስፒድ መልቲፕላየርን አላየንም። In a bicycle, a small distance moved by a person on a pedal is multiplied by the wheel of a bicycle, and a long distance is covered during the same time. Hence, a bicycle is a speed multiplier or distance multiplier. አሁን ተመልከቱ እዚህ ጋር ሳይክል እንግዲህ ዲስታንስ መልቲፕላየር ናት፣ ስፒድ መልቲፕላየር ናት እየተባለች ነው። ለምን ካል ሰውየው ለምሳሌ እዚህ ጋር አንድ ዙር ቢያዞር፣ ለምሳሌ እዚህ ጋር ፔዳሉን አንድ ዙር ቢያዞረው ሳይክሏ 3-4 ዙር ልትዞር ትችላለች፣ ወይም የሳይክሏ ጎማ 3-4 እጥፍ ሊሽከረከር ይችላል። ያ ማለት ስፒዱ መልቲፕላይ ሆኗል ማለት ነው። ኦኬ ከዛ በተጨማሪ ዲስታንስ መልቲፕላየር ነው ያልነው ደግሞ ምንድነው? ሰውየው በእግሩ ቢሄድ ብዙ ሰዓት የሚፈጅበትን በሳይክል ሲጓዝ በአጭር ጊዜ ምን አለ ደረሰ ማለት ነው። ስለዚህ ዲስታንስ መልቲፕላይ ሆኖልን ስፒዳችንን መልቲፕላይ አድርገናል ማለት ነው። ስፒዳችን ያ ማለት ሰውየው በእግሩ ቢጓዝ ለምሳሌ 10 ሜትር ፐር ሰከንድ ሊፈጅበት ይችላል ብንል 10 ሜትር ፐር ሰከንድ ነው እየተጓዘ ያለ ብንል፣ በእርግጥ 10 ሜትር ፐር ሰከንድ አይጓዝም፣ 1 ሜትር ፐር ሰከንድ እንበለው። ከዛ ሳይክሏ በስንት ልትጓዝ ትችላለች? 10 ሜትር ፐር ሰከንድ ልትጓዝ ትችላለች ማለት ነው። መልቲፕላይ ሆኗል ማለት ነው ስፒዱ። ስለዚህ ሳይክል ኦር ባይስክል ኢዝ ቦዝ ዲስታንስ መልቲፕላየር ኤንድ ስፒድ መልቲፕላየር ነች እንላለን ማለት ነው። ስለዚህ ኮንሰፕቱ ይህን ይመስላል። ቀጥሎ የምናገኘው ሲምፕል ማሽን አት ሆም ነው። ቤታችን ላይ የምንጠቀምባቸው በርካታ ሲምፕል ማሽኖች አሉ። ለምሳሌ ቢላ ወይም ናይፍ፣ አክስ፣ ኢቭን ፑሊ ልንጠቀም እንችላለን። ለምሳሌ ከኩሬ ውሃ ልናወጣ ስንፈልግ የምንጠቀመው ፑሊ ወይም በከራ አለ። እነዚህ ቤታችን ላይ የምንጠቀማቸው ሲምፕል ማሽኖች ናቸው ማለት ነው። ኦኬ ሶ
ወደዚህ ወደ ዋናው ኮንሰፕታችን ስንመጣ እዚህ ጋር ያለውን ነገር ጠቅለል ስናደርገው as we discussed in the previous section, a function of simple machine is 1. To change the direction, 2. To multiply the speed or distance, 3. multiply the force. እነዚህን ነገሮች ያደርጉልናል። እዚህ ጋር ለምሳሌ የምታዩቸው በሙሉ ምንድናቸው? ሲምፕል ማሽኖች ናቸው። እዚህ ላይ በካሬታ የተያዙት ኢቭን ራሷ ይቺ ካሬታዋ ምንድነች? ሲምፕል ማሽን ነች። ሲምፕል ማሽን ኦኬ። ይሄን ሁላ በእጃችን ከምንሸከም በቀላል ኃይል ተጠቅመን ፍጥነታችንንም የምትጨምርልን ብዙ ጉልበት ሳናወጣ በቀላሉ ይዛልን የምትሄድ ነች ማለት ነው። ስለዚህ እቺም ራሷ ሁሉንም የያዘችው ራሷ ካሬቷም ሲምፕል ማሽን ነች። እዚህ ውስጥ ያሉት በሙሉ ሲምፕል ማሽኖች ናቸው ማለት ነው። So a simple or a compound machine is said to be force multiplier when they enable us to lift a big load by applying smaller effort. ፎርስ መልቲፕላየር ነው የምንለው እንግዲህ የሆነ ማሽን አይዘር ሲምፕል ማሽን ሊሆን ይችላል፣ ኮምፓውንድ ማሽን ሊሆን ይችላል። በትንሽዬ ኃይል ትልቅ ሎድን ማንሳት የምንችል ከሆነ which is said to be force multiplier ይባላል። So load is greater than effort. ሎዱ greater than effort ወይም ክብደቱ ከኃይሉ መብለጥ መቻል አለበት ማለት ነው ፎርስ መልቲፕላየር ለመባል። A simple or compound machine are said to be distance multiplier when they enable people to lift a load through a large distance by moving the effort through a small distance. ይህ ደግሞ ዲስታንስ መልቲፕላየር ነው የምንለው ትንሽዬ ዲስታንስ ሙቭ አድርገን ሎዱ ግን ብዙ ዲስታንስ የሚጓዝልን ከሆነ ምን እንላለን? which is said to be ዲስታንስ መልቲፕላየር ነው እንላለን ማለት ነው። ዲስታንስ መልቲፕላየር ትንሽዬ ዲስታንስ ተጉዘን ወይም ትንሽዬ ዲስታንስ እንዲጓዝ አፕላይ አድርገን ከፍተኛ ሎዳችን ደግሞ ከፍተኛ በሆነ ዲስታንስ መሄድ ከቻለ which is said to be ዲስታንስ መልቲፕላየር እንለዋለን ይላል። ይሄ ኮንሰፕታችን ነው ማለት ነው። ኔክስት ላይ የምናገኘው ደግሞ ሲምፕል ማሽን አት ወርክ ፕሌስ። እስካሁን ሆም ላይ ነበር ስናየ ነበር። አሁን ደግሞ ወርክ ፕሌስ ላይ ያሉ ሲምፕል ማሽኖች The development of technology that creates car, aeroplane and other modern conveniences began with the invention of simple machine. The simple machine is a mechanical device that accomplishes a task with only one movement, such as a lever. So a lever allows you to move a rock that weighs 10 times more than your weight. እንግዲህ ሲምፕል ማሽን የምንለው በጣም ከባድ የሆነን ስራ በቀላሉ ለመስራት ነው ብለናል። ለምሳሌ አንድ ሮክ አለ ወይም አንድ አለት አለ። ከኛ ክብደት 10 እጥፍ የሚበልጥን ሮክ ሲምፕል ማሽን ያ ማለት ሌቨርን ወይም መፈንቀል የሚባለውን የሲምፕል ማሽን አይነት በመጠቀም ማንቀሳቀስ እንችላለን ወይም መፈንቀል እንችላለን ማለት ነው። ኦኬ ስለዚህ ይሄ የሲምፕል ማሽን አድቫንቴጅ ነው ማለት ነው። እዚህ ጋር የተዘረዘሩት ነገሮች በሙሉ ሲምፕል ማሽኖች ናቸው። most of the time work place ላይ የምንጠቀምባቸውም ሊሆኑ ይችላሉ። work place ላይ እዚህ ጋር ለምሳሌ አክስ አለን ወይም ይሄ ምሳር የምንለው እዚህ ቡለን መፍቻዎች ምናምን አሉን እዚህ ጋር ኦኬ። እዚህ ጋር የተቀመጡት ነገሮች በሙሉ በእጃችን ልንሰራው ማንችለውን ቀለል አድርገው ሊሰሩልን የሚችሉ እዚህ ጋር ለምሳሌ ቧንቧ አለ። ለምሳሌ ከሩቅ ቦታ ላይ ውሃን በቀላሉ ለማምጣት ይጠቅመናል። ስለዚህ ስራችንን እናቀለላለን። እዚህ ጋር ሌቨሮች አሉ። እዚህ ጋር እንደምታዩት መጥረጊያ አለ። ኦኬ በርካቶች እዚህ ጋር የምታዩዋቸውን በሙሉ ዴይ ቱ ዴይ ላይፋችን ላይ የምንጠቀምባቸው የምታውቋቸው ማሽኖች ናቸው ማለት ነው። ስለዚህ ሊስት ኦፍ ሲምፕል ማሽን አሶሺየትድ ዊዝ ዲፈረንት አክቲቪቲ ከተለያዩ አክቲቪቲዎች ጋር የተገናኙ ምኖች ናቸው? ሲምፕል ማሽኖች ናቸው ማለት ነው። እዚህ ጋር የተጠቀሱት በሙሉ ማለት ነው። ኦኬ እዚህ ጋር ደግሞ ኤግዛምፕል ኦፍ ኮምፓውንድ ማሽን ላይ ያየናቸው ሲምፕል ማሽኖችን ሲምፕል ማሽኖች ሲንግል ፎርስ አፕላይ በማድረግ የሆነን ሲንግል ስራ ሊሰሩልን የሚችሉ ማለት ነው ሲምፕል ማሽን ስንል። እዚህ ጋር ደግሞ ኮምፓውንድ ማለት ከሁለት እና ከዛ በላይ ሲምፕል ማሽኖች የተሰሩ ማለት ነው። እዚህ ጋር ዊል አለ። ዊል ራሱን የቻለ ሲምፕል ማሽን ነው። ጊር አለ ራሱን የቻለ ሲምፕል ማሽን ነው። ፔዳል ራሱን የቻለ ሲምፕል ማሽን ነው። ስለዚህ ሶስት ሲምፕል ማሽኖች ቅልቅል ነው ይህን ኮምፓውንድ ማሽን ይሰጣል። እዚህ ጋርም ዋየር ከተር ወይም
ይሄ የሽቦ መቁረጫ ይሄ ራሱ ከኮምፓውንድ ውስጥ ነው የሚመደበው ማለት ነው። Okay, the other topic is classification of simple machine. ሲምፕል ሜሽኖችን እንዴት እንከፋፍላለን ወይም የሲምፕል ሜሽን ክፍሎች ማለት ነው። Many people think a machine as a complicated device such as a car, elevator, or a computer. However, some machines are as simple as hammer, shovel, or ramp. እንግዲህ በርካታ ማሽኖች አሉ በጣም ኮምፕሊኬትድ የሆኑ ማሽኖች። ለምሳሌ እንደ መኪና መውሰድ ትችላላችሁ። ኤሌቬተር ወይም ሊፍት የምንለው ወደ ላይ ይዞን የሚወጣ ህንጻ ላይ እሱ አለ። ኮምፒውተሮች አሉ። እነዚህ አሁን በጣም ውስብስብ የሚባሉ ማሽኖች ናቸው። ግን እያንዳንዱ ኮምፕሊኬትድ ማሽን ከምን የተሰራው ካላችሁ ከብዙ ሲምፕል ማሽኖች ውህደት ነው። አንድ መኪና ብታዩት በጣም በሺዎች የሚቆጠሩት ሲምፕል ማሽኖች በአንድ ላይ ሆነው ነው ያንን ኮምፓውንድ ማሽን የሰሩት ማለት ነው። A simple machine does work only with one movement. A machine made up of a combination of simple machine is called compound machine. የታችኋል ኮምፓውንድ ማሽን ማለት እንግዲህ ከሁለትና ከዛ በላይ ከሆኑ ሲምፕል ማሽኖች ውህደት የተሰራ ማሽን ነው ማለት ነው። A bicycle and a wire cutter are familiar example of compound machine. A wire cutter in figure 5.6 ማለት እዚህ ጋር ያየ ነው ማለት ነው። combines two lever and two wedge ከሁለት ሌቨር እና ዌጅ የተሰራ ነው ይለናል። A bicycle includes wheel and axle, lever, screw and pulley እነዚህን ሁላ በአንድ ላይ ይዞ ነው ባይስክል የተሰራው ማለት ነው። Car and other vehicles are a combination of many machines. ወደ ካር እና ሌሎች ቬሂክሎች ስንመጣ ደግሞ በጣም በርካታ ማሽኖች በአንድ ላይ ሆነው ነው የሰሩት ማለት ነው። Therefore, simple machines are categorized into two groups. እንግዲህ ክላሲፊኬሽን ነው እያየን ያለ ነው። ሲምፕል ማሽኖች በሁለት ግሩፕ ይመደባሉ። የመጀመሪያው ኢንክላይንድ ፕሌን ወይም ዘንባይ ወለል ውስጥ የሚመደብ ማለት ነው። ሁለተኛው ደግሞ ሌቨር ውስጥ የሚመደብ ማለት ነው። ኢንክላይንድ ፕሌን ላይ የሚመደበው ራምፕ ኦር ኢንክላይንድ ፕሌን ባይ ሰልፍ ራሱ ዌጅ አለ ከዛ ስክሪው አለ። እነዚህ ሶስቶቹ ከምን ይመደባሉ? ከኢንክላይንድ ፕሌን ውስጥ ይመደባሉ። ሁለተኛው ሌቨር ወይም መፈንቅል ውስጥ የሚመደቡት ደግሞ ራሱ ሌቨር አለ፣ ዊል ኤንድ አክስል አለ፣ ፑሊ አለ። በአጭሩ ስንት ሲምፕል ማሽኖች አሉ ከተባለ 6 ነው የምንለው። 6 ፑሊ፣ ዊል ኤንድ አክስል፣ ሌቨር፣ ኢንክላይንድ ፕሌን፣ ዌጅ ኤንድ ስክሪው ብለን ለስድስት እንከፍላቸዋለን። ግን በሁለት ዋና ግሩፖች ስላስቀመጣቸው ነው ማለት ነው። ሌቨር ማለት ይሄ ነው መፈንቀል የምንለው ማለት ነው። ኦኬ መፈንቀል የምንለው። ዌጅ ማለት ደግሞ ልክ እንደ ምሳር ለሁለት ለመክፈል የምንጠቀምበት ማለት ነው ዌጅ የምንለው። ኢንክላይንድ ፕሌን የምንለው ደግሞ ይሄ ዘንባይ ወለል የምንለው ማለት ነው። ስክሪው አለ ጥርሳ ጥርስ የምንለው፣ ፑሊ በከራ፣ ዊል ኤንድ አክስል ይሄ ጥርሳ ጥርስ ሊሆን ይችላል ወይም ተሽከርካሪና አሽከርካሪ የሚባል ነገር አለ። ስለዚህ በአጠቃላይ the 6 different type of simple machine ይላቸዋል። 6 ናቸው። እነዚህ ስድስቶችን በስንት ከፈላቸው? በሁለት ግሩፕ ከፈላቸው ማለት ነው። ኢንክላይንድ ፕሌን ግሩፕ እና እዚህ ጋር ደግሞ ሌቨር ግሩፕ ብሎ ከፈላቸው ማለት ነው በሁለት ግሩፕ። ግን በአጠቃላይ 6 ኢንክላይንድ ፕሌኖች ናቸው ያሉን ማለት ነው። No matter which types of simple machine we are dealing with, they will fit into one or more of the following category. እንግዲህ በስድስትም ከፈልናቸው በስንት? በዋናነት በሶስት ካታጎሪዎች ይመደባሉ። ወይ ፎርስ መልቲፕላየር ነው ማሽኑ፣ ወይ ስፒድ መልቲፕላየር ነው፣ ወይ ዳይሬክሽን ቼንጀር። ፎርስ መልቲፕላየር ስንል these are simple machines designed so that the load is greater than the effort. እንግዲህ ፎርስ መልቲፕላየር ስንል ሎዱ ወይም ክብደቱ ከምናወጣው ኃይል መብለጥ መቻል አለበት። This is only possible if the load moves through a smaller distance than the effort. እንግዲህ ሎዱ ከኤፈርቱ አንጻር ስናየው በትንሽዬ ዲስታንስ መጓዝ አለበት ወይም
ሎዱ ከኤፈርቱ መብለጥ መቻል አለበት። such kind of a simple machine is known as force multiplier machine እንለዋለን። ኦኬ force multiplier machine ለምሳሌ ይሄንን ይዩት። ይሄ ሌቨር ነው ኤፈርቱና ሎዱን ይዩት። ኤፈርቱ ላይ ምን አለን? ትንሽዬ የሆነ ኃይል ነው አፕላይ ያደረግን። ሁለቶችን አወዳድሯቸው። ሎዱ ደግሞ ትልቅ ነው። እንደምታዩት መሃል ላይ እርካብ ወይም ፈርክለም አለ። ስለዚህ አሁን ኤፈርቱ ከሎዱ ያንሳል ወይም ደግሞ ዲስታንስ ሙቭድ ባይ ዘ ኤፈርት ኢዝ ግሬተር ዛን ዲስታንስ ሙቭድ ባይ ዘ ሎድ። ከእች ላይ ተነስቶ እስከ እች ያለችው ዲስታንስ አጭር ነች፣ የሎዱ ዲስታንስ ነው። ከዚህ ተነስቶ እስከዚህ ያለው ዲስታንስ ደግሞ ረጅም ነው፣ የኤፈርቱ ዲስታንስ ነው። such a machine is known as force multiplier. next ምን አለን? ስፒድ መልቲፕላየር አለ። ስፒድ መልቲፕላየር these are simple machines designed so that the distance moved by the load is greater than the distance moved by the effort in the same time. ይሄ ደግሞ ከምኑ ጋር ተቃረነ ማለት ነው? ከዚህኛው ጋር። አሁን ዲስታንስ ሙቭድ ባይ ዘ ኤፈርት ግሬተር ዛን ዲስታንስ ሙቭድ ባይ ዘ ሎድ ከሆነ ፎርስ መልቲፕላየር ነበር። እዚህ ጋር ግን ዲስታንስ ሙቭድ ባይ ዘ ሎድ ኢዝ ግሬተር ዛን ዲስታንስ ሙቭድ ባይ ዘ ኤፈርት ከሆነ ስፒድ ነው መልቲፕላይ የምናደርገው ማለት ነው። ኦኬ እዚህ ጋር አሉልን በርካታ ምሳሌዎች አሉ። እዚህ ጋር እያንዳንዱ ምሳሌዎች እናያለን። ይሄን ጨርሰውና ዳይሬክሽን ቼንጀር ስንል ደግሞ the SAR machine is designed so that the load is moved in different direction to the effort. የኤፈርቱና የሎዱ ዳይሬክሽን ተቃራኒ መሆን መቻል አለበት። ለምሳሌ ይሁት ኤፈርቱ ዳውንዋርድ ነው፣ ሎዱ ደግሞ አፕዋርድ ነው። ስለዚህ ዳይሬክሽን ቼንጀር ነው ማለት ነው ፑሊ። ኦኬ እዚህ ጋርም ዌጅ በራሱ ወደ ሌፍት እና ወደ ራይት ነው፣ ወደ ሁለት ነው የሚሰነጠቀው፣ ወደ ሁለት ዳይሬክሽን። ስለዚህ ፑሊ እና ዌጅ ዳይሬክሽን ቼንጀር ናቸው። ሃመር ደግሞ ምንድነው? ስፒድ መልቲፕላየር ነው ይላል። ስፒድ መልቲፕላየር ነው። ለምንድነው ስፒድ መልቲፕላየር ነው ያልነው? ዲስታንስ ሙቭድ ባይ ዘ ኤፈርት ከዚህ ይዞ እስከዚህ ያለው ዲስታንስ ትልቅ ነው እንደምታዩት። እዚህ ጋር ደግሞ ከዚች እስከዚች ያለችው ዲስታንስ አጭር ነች ማለት ነው። በዚህ ምክንያት ስፒድ መልቲፕላየር ነው ማለት ነው። ስፒድ መልቲፕላየር ነው ስንል ዲስታንስ ሙቭድ ባይ ዘ ሎድ ግሬተር ዛን ዲስታንስ ሙቭድ ባይ ዘ ኤፈርት ስለሆነ ወይም ከፎርስ መልቲፕላየሩ ጋር ተቃራኒ ስለሆነ ማለት ነው። እዚህ ጋር ሁለቱ ደግሞ ተመሳሳይ ምሳሌዎች ናቸው። ፎርስ መልቲፕላይ ለማድረግ ነው የሚረዱት ማለት ነው። ኦኬ በዚህ መንገድ ሶስቱን ካታጎሪዎች በቀላሉ መረዳት ይቻላል። A simple machine is a device that require only a single force to do mechanical work. እንግዲህ ሲምፕል ማሽን ስንል ሲንግል የሆነ ፎርስ ነው አፕላይ የሚደረገው። Or a simple machine is a device that uses a single effort to do mechanical work against a single load force ብለንም ዲፋይን ማድረግ እንችላለን ማለት ነው። ኮንሰፕታችን ይህንን ይመስላል ማለት ነው ጋይስ። ስለዚህ የዛሬው ክላስ ይህን ነው የሚመስለው ፓርት 1። አይ ሆፕ ክሊር እንደሆነላችሁ ተስፋ አደርጋለሁ። ያልገባችሁ ያወዛገባችሁ ጽንሰ ሐሳብ ካለ ኮሜንት ሴክሽን ላይ አስቀምጡልኝ፣ ወዳውኑ የመለስ ይሆናል ማለት ነው። በሚቀጥለው ክላስ ፓርት 2 ሜካኒካል አድቫንቴጅ፣ ቬሎሲቲ ሬሽዮ፣ ኤፊሺየንሲ ኦፍ ሲምፕል ማሽን የሚል ቶፒክ ይኖረናል። እዚህ ቶፒክ ላይ ሞስት ኦፍ ዘ ታይም ካልኩሌሽን ፓርት ነው ያለው የምንወያይ የምንመማር ይሆናል ማለት ነው። ከዛ በፊት ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ። በሚቀጥለው ክላስ እስከምንገናኝ ድረስ መልካም ሁሉ ያብዛልን። መልካም ጊዜ። ባይ ባይ።